አውርቼው ነበር አዲስ ሙላት እሱም ልክ እንደ እንግዱ በጣም ብዙ የለፋ ይደከመ ነውና እሱንም እንጋብዘውና ትንሽ ነገር እናውራ አዲስ ወደ መድረኩ እስኪ ለክናች ሰላም ነው ቲዩ ኢንቪቴሽን እዚህ ሆና እሺ እንዴት ነህ እግዚአብሔር ይመስገን ሁሉ ሰላም አለን እ እንደው ባለፈው ስናወራ ነበር ሬዲዮ ላይ ሃጫሉ ካንተ ጋር የተጣመረበት አገርኛ የሆነ የአማርኛ ስልት በቅርቡ ይለቀቃል ስንል ነበር እንደውም ቀደምም እሱም ሲናገር ነበር አልበሙን በተመለከተ የገመገምን ሬዲዮ አይደን ሲል ነበር እንግዱ ከሃጫሉ ጋር እንዴት ተዋወቃችሁ ትንሽ ቆይቷል ያው ዋናው ምክንያት እንግዱና ይመር የሚባል ዘመድ አለኝ ይመር ሙላቱ ከሱ ጋር ነው አምቦ እንሄድ ነበር ምናምን በስራ ምክንያት ወመስ 12 አመት ምናምን አይደል እንግዱ አዎ እዛ ያኔ ተዋወቅን ከዛ በኋላ አንድ ላይ ምንኖር ነበር መዳን ያለም ጎረቤት ሆነ እኔ ጋር ምናምን ዘፈኖች መቃኔም መሞከር ነበር ያኔ ምናምን ብዙውን ነገር በተለይ ከእንግዱ ጋር ስለሆነ ሁሉ የሚያሳልፉት አንድ ላይ አብረን ብዙ ያሳልፈናል ያኔ ከዛ ያው ብዙ ታሪክ አብረን ያሳልፈን ስለዚህ ማውዴ የዜማው መጠሪያ ነው ሐሳቡ እንዴት መጣ ምክንያቱም ያልተለቀቀ አዲስ ነጠላ ዜማ አለና አንተና እሱ የሰራችሁት ስለ ሀገር ነው እኔ በግል ሰምቼዋለሁ በጣም ይመስጥ ሐሳብ ይዟል እንዴት ተሰራ ይሄ ነጠላ ዜማ አልበም ላይ ነበር ዘፈን ነው ሆነን የማወጣው አልበም ላይ እኔ የሰራሁት ዘፈን የነበረ ነውና ድሬዳዋ 3 ሳምንት አካባቢ ሲቀረው ከማረፉ 3 ሳምንት አካባቢ እናምን ሄደን ነበር እኔ እንግዱ ቀድም እንዳለ አጨ ይሆነን እና እየሰማን ነበር እኔን ዘፈኖች ይሄን እንደዚህ አርገው ይሄን እንደዚህ በቃ እንደዚህ አይነት ሐሳቦች እየሰጠን እናምን የሚስተካከሉት ነገሮችና ቶሎ ጨርሰን እናወጣለን እናምን ይያለ በቃ በ ኢነርጂው ነበር የሰጠን የነበረውና ያን ዘፈን በጣም ወደደው እና እንደዚህ ያደረገን ዘፈነው እንደዚህ እንደዚህ ምናምን ሚላሳብ አጨኔ ያመጣው ከዛ እንስማው ቀርተነው ገባ ያንን ፓርታጨ ከዛ እኔ ነኝ እንደውም አይ ይቀራጨ ምናምን አልኩኝ የሆነ ነገር ብቻ ፈራው ጥሩ አይደለም ለምን ምን አገባ እኔ እኮ ነኝ የፈለኩት ምናም አይ አጨያረ የሆነ ነገር ቢሆንስ እንደምንነካ ነው አድኩ ምገርማ አንድ ወነት ዛሬ እናገራሉ ማለት ሁሉ ይገርመኛል የሆነ ነገር ብትሆንስ እንግዱም ያቀር አሀ አድኩ ነው አንድ ቀን ሞታለ ይላል እና አይዞ በጣም ነው ማለት ንቆጨኝ ከዛ በኋላ አንዳንድ ሰዎች ራስ ብለው ነበር የሚያቆ እንዴት ነው እሱን ዘፈን እንደማ አወቀውና አውጣት ለበህም አይነት ፍራቻ ነሱ ለኔ ቃሌ ነው ምንም ነገር ቢመጣ እሱም አልፋል እንኳን ነው አድርጓለሁ ደሞ ስለምንም እንደሆነ ሰምተዋል ፍቅር የሚሰብክ ሐሳቡ ሰፋ ያለ ዘፈን ነው ማውዴ እና ሆነ አዲስ አልበም ውስጥ ይወጣል ወይስ ለብቻው ነጠላ ዜማ ነው ይወጣል ተማክረን እንወስናለን እሺ ሁላችን አይ ይወጣል በርግጥ ግን እንደ ልክ አሁን እንግዲህ እንግዱም ሲናገር ነበር ስላጫሉ ምን ስላጫሉ ስታስ መጀመሪያ የሚመጣ በምን ያው ተጫዋችነቱ ምናምን ይመጣባል በጣም ገልደኛ ነው ስራ ላይም ደግሞ ከልብ ነው በማግዝ ደረጃ ለሰው በመدرس ደረጃ ደግሞ ልነግራል ይችላል ያው አንዳንድ ያው ሰው ካለፈ በኋላ ምናምን እንደዛ ማለት ብዙም እንትና ያደርግም ግን ከልብ ሰው ነው ከአዲስ ሙላት ጋር ሃጫሉ የሰሩት እማውዴን ትንሽ ነገር ብንሰማ ከፈቀዳችሁ ከያምን ከያ እስኪ ንስማውና ደም ደም ምን ታለፊ ልጅ ቤት ማምበክ ፈየፊ
እጆች ሻላሚን ያም በዚህ ዘመን በርስት ይጣላል ብሉኝ እንዴት ልጆች ሻላሚን ያም በዚህ ዘመን በርስት ይጣላል ብሉኝ እንዴት ለማ ያልሽኝ እናትሽ ይተያስብበት መቼም ፍርዳ ያውቅ ሲያፍነና ታንገት ያልሽኝ እናትሽ ይተያስብበት መቼም ፍርዳ ያውቅ ሲያፍነና ታንገት እስኪ ከዚህ ሐሳብ ከዚህ ስሜት ወጣ የሚያደርገን ደግሞ አንዳንድ ነገሮችን እናውራ ኪያ ይዙሽ አሁን ምን ያህል ኮፒ ታተመሽ አሁን ደ 300 ሺህ ያሳተመና ያሰመ ወደ 500 ሺህ ነው በርግጥ ይሄን ኮፒ ስናሳተመኛ ያን እሱ ኖሮ ብያለሁ እሱ ኖሮ ለህዝቡ ቢገልጽ ደስ ይለኝ ነበር አጭይ ታሪክ ነው ብያለሁ ስለዚህ ህዝቡ ደግሞ በታሪክ የሱን ሲዲ ያንዳንዱ ቤት ቢደርስልኝ ደስ ይለኛል ብችል ለሁሉም ባዳርስ ደስተኛ ነኝ እስካሁን ያለው ደግሞ 300 ሺህ ነው ከዛ ፍላጎት ታይቶ ይጨመራል ማለት ነው እስከ 500 ሺህ እንትን ብለናል አስበናል ከዛ በላይ ምን ያሰብነው በሐሳብ ደረጃ በህይወት ዘመኑ አንድ ዘፈን ሰርቶልሽ ነበር ላንቺ ስለሱ ዘፈንሱ ትንሽ ንገሪኝና ሰርፕራይዝ ስላለኝ ነው ኪያ ከርቸሌ ያለ ነው የጻፈው እሱን ዘፈን ማለት ነው ኦልማንኬ ቱልፋቴ ነው የሚለው እኔ እንዳልኩ የዘፈን አድናቂ አይደለሁም ብያለሁ አሁን ነው እንግዲህ ያ ማን ይለኛል መሰለ አንቺ ምንም አልመስልሽም አይደል ይለኛል እንዴ ምን እንድትመስለኝ ትፈልጋለህ በቃ ዩነ ዝም ብለሽ ነው አይደል እንትን እንድትይው ትንሽ እንኳን አታደንቂኝ ለምን አደንቀሃለሁ በቃ ተዘፍናለ በቃ ድሮም አቃለሁ የተለየ ነገር የለም እኔ ጋለዋለሁ ድሮም እኮ በጃ ያዙት ወርቅ እንደመዳብ ይቆጠራል ይለኝ ነበር አሁን ነው ይገባክ እሱ ያ አሁን የሚቆጨኝ ነገር አጪ ጎበዝ ቢዩአላቅ ማለት ሲሰራ ምን ሲል ጎበዝ ቢዩአላቅም አንድ ቀን ብቻ ነው የእንትኑ ላይ ሚሊኒየም አዳራሽ ላይ ሲዘፍን አየሁት ልጆቼ ሴቶች ናቸው እና እንዳጋጣሚ እቺ ሶስተኛዋ ነው ለምን አዎ ማለት የመጀመሪያ ልጄ ሴቶች ሴት ብትሆን ይል ነበር ምኞቱ ነው እሱ እና በቃ አሁን ትወልድ ወንድ ልጅ በወለድኩኝ እሱንም ይተካ በዬ ወንድ ልጅ ነው የተመኘሁት ያንለት ነው መድረክ ላይ ያየሁትና ግርማ ሙገሱ ምናምኑ በቃ ገረመኝ ትኩር ብዬ ነው ያየሁት ቁጭ ብዬ ሌላ ጊዜ አላየውም እንደፈለገ ቢዛፈን ያንለት ለምን እንዳየሁት አላውቅም እና አልነገርኩትም ነበር ለከቺ ሶስተኛዋ ልጅ ስትወለድ አጪሪኩ ወንድ ልጅ የተመኘሁት አንተ መድረክ ላይ አይቼ ነበር ግን እግዚአብሔር አልፈቀደም ሶስቱም ሴቶች ሆነዋል ግን ታይባክሽ ሴቶች ራስ ከወንዶች ይበልጣሉ አለኝ ዋና ጤነኛ ልጅ ስጠኝ አለኝ እና የሚቆጨኝም አጪ ጎበዝ ብለው ኖሮ ባደንቀው ኖሮ አለ ከኔ አንደበት አድንቆትና አግኝቶ ያቀም ግን በስራው በሩሩነቱ ምናምኑ ኢቭን እኮ እሱ ድራማ ያያየም ያለክስል ልጅ ነው በጣም ከየዋህነቱ የተነሳ ማለት ነው አሁን ወቢ እንደሱ ናት ተመሳሳይ ባህሪ ያላት የሆነ ግልፍተኝነቱ እልህኝነቱ ምናምን ደግሞ ሁለቱ አላቸው ትንሽዋና የማለኛዋ ማለት ነው እና አንዳንዴ ደነግጣለሁ ራሱን ነው እንዲቁጭ አድርጎ ሄደው እንደዛ ነው ያለው ነገር ሆነ ማለት አዎ በቃ እንደዛ ናቸው ሁለቱ በተለይ መሃል ላይ ያለችው እልህኛ ናት በጣም እሷ ያለችው እንጂ አንተ ያልከውን አሰማ እሷ በፈለገችው መንገድ ነው የምትሄደው ግን ሁሉንም ፈጣሪ ነው የሚያደርገው ምንም ማለት ይሄን ስራ ግን አሁን ላንቺ እንደሰራልሽ በህይወት ዘመኑ ነገሮች ነበር አቃለሁ ለኔና ለእናቱ ነው የዘፈነው እናቱም
ተናግሮታል ይሄን ነገር እኮ ለሷና ለናቴን ይዘፈንኩት ወልከርቸል ይያለ ያው ተመላተን ጠይቆ ነበር ብዙ ብዙ ችግር ቢኖርም ያ እኔ በዛን ሰዓት ምንም መስሎ አይታየኝም አንድና አንድ ወደፊት ብቻ ነበር ዛሬ ነክቶ ነገ ዛሬ መሽቶ ነገ ሲነጋ አጭ ይውጣል ነው መጠብቀው እንጂ ለኔ 5 አመቱ እንደ 5 ቀን ነው ያው መውጣቱን ነው ማስበው እንጂ እኔ ያልቀመጣል ደሞ መታሰር ራሱ ምን እንደሆነ አላቅም ነበር ግን እየገባኝ ሲሄድ እንዲረጅም ነው እንዲ አሁን ነው ወደ ኋላ ተመልሽ ለካ እንዲ ነው ያሳለፈው አዎ ለካ እንዲ አጭዬ ለምንድን ነው ድሮ ጊዜ የማይመለሰው ለው ነበር ምክንያቱም ውክብ ይላል በቃ እንትን ይላል ረፍት የለውም ሳይኖር ነው የሞተው ገና ማለት ህይወትን ሲጀምር ነው ያለፈው ያ ነገር ደሞ ይቆጨኛል የልጆቹን ጣም ሳይያቅ በጣም ደሞ የሚቆጨኝ እኔ እግዚአብሔርንም ልቀየም አላቅም ምን እንደምል ባላቅም በተለይ ትንሽዋን የሶስተኛዋን ሳይያይ ሳይጠቅ ሳይያቅፋት ይብን አንድ ቀን እንዲያቅፋት አያቅም ኮሮና መጣ ኮሮና መጣ እና ያ በጣም ይስማኛል ግን በቃ እግዚአብሔር ስለፈቀደ ምንም ማድረግ አልችልም በሚል አልፋለሁ የመጨረሻውን ቃለ መጠይቅ ዶም 1 2 3 የሬዲዮ ላይ ሰራ አረኩትና ለምን አትመጣም ቲቪ ላይ ምክንያቱም እኔም ማቀውን ሰው እንዲያቅ እኔ ፈልኩት ምክንያቱም አራዳ ነው በጣም እኔ ከሚገባው በላይ እንዴት ብዬ እንደምገልጸው አላቀም እና በቃ ያበደ የሚገርም አልበም ሰርቻለሁ እሱን ጨርሼ ሲጋ መጣለሁ ብለ ነበርና ቀደምም ስለው ነበር ምናልባት ያቃሉ ባይሆንም ስራው ግን አልቆ በእግዚአብሔር ርዳታ በእናንተ ብርታት እዚህ ደርሷልና በዚህ አጋጣሚ ላመሰግናችሁ ፈልጋለሁ። እሱንም እግዚአብሔር እንግዲህ በገነት ያኑርልን ነፍሱን። በዚህ አጋጣሚ እድኑን አልሰጣኝም ያው ፍቃድ ልጠይቅና ችግር የለም እና ይሄ አልበም ለህዝብ ጆሮ እንዲደርስ ብዙ የለፉበት ብዙ ጥረት ያደረጉበት አሉ። ለምሳሌ እንደ አንድ መጠክሰው አዲስ ራሱ አለ ማለት እኔ እሱን ሳመሰግነው እንደ ራሴ አርጌ ስለማየው ራሴን ያመሰገንኩም ይመስለኛል ማለት ለሱ ካለው ቅርበት ለሱ ካለው ፍቅር የተነሳ እንቅልፋተው ጊዜያቸውን ሰውተው ብዙ ስራ ይሰሩታሉ። ለምሳሌ አበጋዝ ክብሮርቅ አበጋዝ በጣም ካሙዙ ዳይት ድንቂሳ ማለት በቃ ይሄ ነገር እዚህ ጋር መጥቶ ምግብ እንዴት ነው ተሰርቶ ሲመጣል ተመገባለ ግን ከዛ ምግብ ጀርባ ያለው ሰው ምን አይነት ሰው ሰርቶት እንዳመጣው በጣም ነው የምታቀው እንደዛ ነው እኔም ማስበው እነሱ በቃ የሱ አጣፍጠው ቆንጆ አድርገው ለህዝብ ጆሮ ያቀርቡ ናቸው በዚህ ምክንያት ባጬ ስም አመሰግናለሁ ነው ምለው ከምስጋና ውጪ ምንም ምለው ነገር ስለሌለኝ እና መስጋናቸው እና በጋዙ እና በተጨማሪም ደግሞ በኮሚቴም ሆነን ስንሰራ የነበረው እንግዱ አለ አመንሲሳ አለ በጣም ጊዜያቸውን ሰውተው ኢቭን ቀን ብቻ ሳይሆን ለሊቱን ላይ የሄዱ እየተመላለሱ ከአንዱ ጋር ወደ አንዱ ጋር እየወሰዱ ከጊዜም ጥበት የተነሳ ብዙ ጥረት ውስጥ ነበርን እና በቃ ተስፋ በሚንቆርጥበት ሰዓት ተስፋ እርስ በርሳችን ደሞ ተጋግዘን በቃ ይሄ ነገር ይወጣል መውጣት አለበት ይለፍን ብለን እንትን ያልነበት ጊዜ ነበር እንዳይውጣ አዎ ከጊዜው ጥረት በቃ ጊዜው አጠረና በቃ ይሄ ነገር አይደርስልንም አዲስን ነው ሞርም ጨቀጨቀው ነው በጣም ማለት ቅርቤ ማርጌ ስለማየው እሱን አመንሲታል እና እንግዱን በቃ ሲቃያቸውን ነው ማበላቸው የሆነ ነገር ሲሉኝ እንዴት እንዲሆናል ብዬ ነው ማብደው እና እግዚአብሔር ይመስገን በእነሱ ልፋት እግዚአብሔር ደግሞ ሁሉን ነገር አሳምሮልን ለህዝብ ጆሮ አርሻለሁ አድርሰናል አሁንም የልፋታቸውን ዋጋ ፈጣሪ ይክፈላቸው ነው ምለው አመሰግናለሁ። ያው እንግዲህ ቀደም ሲል እንደተከታተላችሁት አዲሱን ያጫሉን አልበም ፕሌየር ውስጥ ወይም ደግሞ ሲዲ ማጫወቻው ስትከቱት እንቢ ካለ ፎርማቱን በመቀያየር መሞከር ነው ምክንያቱም ኮፒ እንዳይደረግ ተደርጎ ነውና የተሰራው። ከመሰነባበታችን በፊት እንደው ተጨማሪ ማለት የምትፈልጉት ነገር ካለ አዲስ ያው ምስጋና ቴንክ ዩ ነው እኛ እንኳን ምስጋና ይገባንም ግዴታዬ ነው እኔ የወንድሜ ስራ ነው ለዛ ነው አብረው ግን የለፉ የደከሙ የነበሩት እንደ ኮሚቴ ለምሳሌ እና አመንሲሳ ሲሳይ ሁንዴሳ ያው ግዴታው ነው ወንድሙ ነው ሁሉም ያው ቤተሰብ ቢሆንም
በደንብ የለፉት ነጀልዱ ይመር ሙላቱ እነሱ አንድ ላይ ጉዲሳ ማው እና ብዙ ነው። ሌላው ስቱዲዮ ላይ ግዲ ሁሉም ክስራዎቹን ከሰሩ በኋላ አብርሃም አልመልሳን የሰጅርታ ካሙዙ ወደ 89 ስራዎች ዳይት ድንቂሳ 3 ስራዎች እነሱን ከሰሩ በኋላ 14 ትራክ ተሰብስቦ ይመጣው እኔ ጋ ነው አበጋዝ ጋ ነው የገባው እና አጭር ጊዜ ነው 2 3 ወር ነው የነበረ ሙታመቱ ላይ እንዴት ማድረስ አለብን ተብሏል እና ብዙ ሙዚቃም ያላለቁም የነበሩ ስለነበሩ አንዳንዶቹን አበጋዝ ብዙ ነገር ነው የሞላ እየሰራ የነበረው ሃፍ አሬንጅመንትም ይመስራት ያህል ማለት ነው አንዳንዶቹና ለሚክስ ለማስተር ጊዜው ላጠረብና የመጨረሻዎቹ 2 ሳምንት 3 ሳምንት ዘክተን ነበር እየሰራ የነበረው በተለይ እና የመጨረሻዎቹ ቀናት በተለይ አንለያየም ነበር እዛው ያቺ ሶፋ ላይ ማደር ተጀመረ እናም በቃና በጣም የውነት እንቅልፋቱ ከልቡ ነው የሰራው አበጋዝ ከልቡ ማስተር ያረገን መጨረሻ አከባቢ እንደውም ኪያ ለሊት ላይ የሆነ ድምጽ ጠፋ የሆነ አንድ ዘፈን ላይ እና ሁለተኛ ግጥሙ ሁለቱም ቦታ ተደርቧል እኔ ትንሽ ትንሽ መስማት እንጂ ያው እኔ ኦሮምኛ ተናጋሪ አይደለሁም እና ግን ሁለት ቦታ አንድ አይነት ነገር ሰማው እዚህም ዙር አራቤ እንደዚህ አይመስለኝም ይሄ ዘፈን መጀመሪያ ሰምቻለሁ ግጥሙ ሁለት ቦታ እንደዚህ አይመስለኝም አራባ አንተ ኦሮምኛ ሰማለህ እንዴ ምናምን አይ ቢሆንም ያን ያህል እንደዚህ እንኳን አልሸወድም ምናምን ስለው ኦኬ ከዛ በቃና ኪያ ጋር ደወልን ለሊት ነው ጧት ለማስተር ማስተሩን መስጠት አለብን ወደ ሆላንድ ይላካል እንደገና ሲዲ ማስተር ሆኖ ለምንጣት እና መሄድ አለበት 10 ቀን ጋፕ እዛ ደግሞ ይቆያል ከዛ በቀን 25000 ነው ሲዲ ሊታተም ይችላል ምናስበውን 500000 አይደርስልን እንዴት እና ጭንቀት ሆነ ለሊት ላይ እነሲሳይ ሄደው እንደገና ፋይሉን ለካውልን ያንን እንትን ብለን አዘነው ከዛ ማስተር አዞት ነጋብን ሁለተኛ ቀን ድጋሚ ማለት አቤም እዚህ ጋር ፍታርጓን ለሚዛች ጋር ሶፋ ላይ አዛ እንዴት ነው ሲል ሙሉን አንዴ ነው መታጫውተው ማስተሩ ለመላክ ምኑን ያጫውታ አይ ነው ሰማለው ችግር የለም ተኛ አንተ አልኩት እሺ ብሎኝ አለማዩ ደመቀማላ አብሮን በጣም ሱም ደክሞን አቤተኛ እኔ ቁጭ ብዬ ረግጠኛ ነኝ ምናምን አለኝ አዎ ሰማውን እኔ አቆማለሁ ችግር የለም አልኩት ከሶ ዘፈን በኋላ እኔ ራስ የለውም ለከ በዛ ባለው ስንቴ ይዞራል ስንቴ ምናምን 5 ሰዓት ላይ ነቀው ነኝ ስነቃ አበጋዝ ቁጭ ብሎ ይሰራ ነው ደነገጥኩና እንድነው አቤ ምናምን ስል እነሱ ልሞስ በቃ ምሳ ሰዓት ላይ መጣጭ ወራል ኪየ አዎ ሰዓት ላይ ምግብ ይዘውልን መጡና በጣም ከመለ በላይ አበጋዝ በጣም ለፍቷል ለክሞ እና አለማየው ደመቀ እዛ ስቱዲዮ ላይ በቃ አብረው ለክመዋል ዳይት ግን ማመሰግናለሁ አብረውን እሱም የመጨረሻዎቹ ጊዜያት በተለይ ኦርደር ላይ ሳውንድ በመስማት ደረጃ ሚክሱን ምናምን አብረን እየሰማን ማም ነበር ምንወስነውና የምስጋና ነገር እኮ አንዱን አንስቶ አንዱን መርሳት ይመጣልና በአጠቃላይ በዚህ ስራ ላይ ለተሳተፋችሁ ሁሉ ግን እንዴት እና መስግናችኋል እዚህ ኪያን አጫሉ በየው ዘመኑ ላንቺ ያቀነቀነውን ዘፈን ምን ችግር አለ ከቀኝት ባንድ ጋር እኔ ደግሞ እዚህ መድረክ ላይ ሰራዋለሁ ብሏል ወጣቱ አዲስ እየመጣ ያለው አቀንቃኝ አንዷለም ጎሳ ከቀኝት ባንድ ጋር ያደርጋል አንዷለም ያጫሉን ነፍስ ይማር ብለናል ደሞ በደስታ ለመገናኘት ያብቃል እንግዶቼ